ጀስማቻ አይችልም ነፋስም እንዲው ብርድም ያጫወላቸው ግዚኦ አንም ላው ካነበረ አላፈለፍ ብሎ ይቀርብ አይደለም ወንድ ለሚገባው ሰው ነው የሚወጋው አዎ ይህችን ተዋት በነገራችን ላይ ጨዋታችሁ በጣም ተናፋቂ ነው በጣም ብዙ መቶ ሺህ ሰው ነው ወዶቹም ያያችሁ ወዶም ያያችሁ ብዙ መቶ ሺህ ማለት ሰው ብዙ መቶ ሺህ የሆነ ሰው ጨዋታችሁ ብዬ ነው አይደለም እመለ ብዙ ሰው ይወዳችኋል ጨዋታችሁን ይወዳል እናንተን ማየት ይናፍቃል ግን ከመያለ ብዙ ይጣላልንቶ የሰው ሰው ለምን ይጣላልከነ ሱልከነ ግን ነው ጨዋታችሁ ላለው እንግዲህ ካልተዋደን ታልተፈፈቅን እንዴት አላለች መላሱ አንቺ የምንወረው ውዴቷ አይደለም እምኖረው እምንገናኝ እንዴው ጥቂት የዘ ጉርበት እናንተ አለ ያው ቡንም ጠጡ ነው አይደለም ተዛው ጨት ያገኛለሁ ልጅ እግሩን ጥሏል እንዴ ሲዞርም ነው እኔ ማሳለ ማሳ ነው እሷ አረግ ቡና ለቡና ነው መከሪው ለከናችሁ ማገረኔ ለገነኝ ዘለም ብሬ ሰው እኮ ተብየቱ አይወራ እንዴቱ ማሳንት ብሎ ለአንተ እንደው ክርቱት ይሞላላየውም ቅድም አረ እየፈለጠ ነው አረ ሌላም ሰው ፈልጦለት ወራለ ታየው እየንጨ ተፈልጣየኝ አዎ ዋ አሃ ለካ አብቅት ትሯይቻችኋለሁ አይደለም እስቲ ጉርጓድ ያርጎት ያማ መስአት ትቆየዛ መስአት ስማኝማ ጎጅሚ አረ ጎጅሚ አልኩ ያው ባለው ይተጋጋል እግዲህ ዲማን ከተማ ቲም ቤብ ፈልጋት ሰራለ ያለ ወተ ምን አሻህ ነው አረ ታምራ እኔ አሁን ፈልጋለሁ እንደዛ ነው ምን አፈልጉትም እንጂ ሻል ያለ ወንዴ አረ አረ ዝም በይ ወንዴ ሻል ያለ እንደፈለክ እንዴው ቲሆን ቲሆን ዲህና እንደዚህ እሚሰራ ባለሙያ መርጠህ ነው ወይ ሰርቶ እሱ ተዝህዶ እዛ ሰርቶ ያሰድበናል አይደለም አይደለም ሁሉም ጭሎት አለ አይደለም እንዴ አይደለም ሁሉም እሚችልበት አለ አይደለም እንዴ አቀማለሽ አንቺ አሁን እሱ ዘሰራዶ ብሎ ያበላሻል ነው ምን እኔ እንዲያጣላ ብዬ አይ ግን እሱ እኮ አልችልም ብሎ አይናገርም እኔ ነው አይናገርም እንዲህ ነው ይችላለሁ ምን ሸገረ ነው እዛ ፍስሶ ያጎሾ አበላሽቶት በተለይ ጎሹም የታቀለሽው አላቀው ነው ምሎ እሺ እንግዲህ አሁን ምን አረጋለሁ ወራቤትሽ የታው ምን አረጋለሁ መሰለኝ እንዲው ካዲ ነው ማረጋው ነው ተመልካች ይፈርዳል ጎሹም የበቀደም ባቄላ ሲወቃ ያስኩ ቪዲዮ አለ ለተመልካች ያሳያል እዴ አዎ ወታገ ሳምንት የተመልካች አስተያየት ይዤልህ እመጣለሁ ኧረ ተው አዎ ዋኔ ጌታ ሲወቃ ባቄላ ይቻለሁ ቀርጨሃለሁ እዛ ይቀርጽ ነው ሰው አለው ታጎኑ የለው ምን ያረግ እንወቃ ብሮ አጥራጥረከኝ እቺን መልስ እንዴው ትሞተል ስሞተልም በቃ ይድ የተካተተ ሰው አለ ይገባል እዚህ ጋር እናንተ አውሩ የተካተ ሌላም ሰው አለ የታመሳይ አለ እንዴ አብሮት የሚወቃ ሰው አለ መልስ ዝተመልሷል አትልፉ በላቸው ችግር የለውም እስቲ ቆይ ቆይ አይደለም እንግዲህ አትልፉ በላቸው እህል ትንወቃ ብቻችን አንወቃም በደቦ ነው በምን በደቦ ነው አዮ እንደው ደቦ ማለት እንግዲህ ወረቤትህም ወዲያጅህም ትጣራራና ባንዲ ላይ ዛሬ ደቦ አለኝ ትላለህ መጣ ሳሩሃል አበል ከፍለህ ነው ይምዲ ነው ደሞ እሱ ተራ ነው አበል እንዴ ነው አበል እሺ እቺ መሸንገለም ይላል በምንም መተዷት አሃ ታዲያ ሰው ሁሉ ተብስበ ያለብን ተሰራለ ባለፈው እንደዚህ ኑ ብለው ኩፍይትና አረ ነገር ያሽው እዛ ምትብጥቃለ የለም ቲሸርት ወሷን አሁን ቋንዲ ጥበቆ ሰጡ ተሰብሰቡ አሉ እንደና ተደቅ ነው እንዲህ በሉ ብላችሁ አዋሉ እረኔ እንዴት ብያወጋለሁ ስለዚህ ዝም ቢወጣሁኝ አይደለ አዎ ይኸውልህ አሁን በደቦ ሰው ሁሉ ስታሰራው አለ አዎ ያገሩ ሰው ስለ ከዛ በኋላ ምንድነው የምታረግላችሁ አቤት ያፈራውና አብረን እንቀመሳላ እንዴ ታላ ሲያትም ታለው ጉዲ ጉዲ ይባላል እምበላውም እንዴው ምግብ ታለ ይዘህ ብቅ ተላለ እንግዲህ በተራኮ ነው አንተው ነጋ አንተ ምወቃት ሆነ ያግዟል ብቻውን አያወቃውም ነው ያልኩህ ደቡ ማለት በህብረት መስራት ነው እንዴዛ እንዴ እንዴ አይዞሽ አንተው ኦረ ማህበር ማህበር ሌላ ሰው ቢጠራችሁ ትሄዳላችሁ እናንተ አይ ሀዲ ግዲ ነው
ይችን ይችልም ዲ ከተማ ሰው መውሰድ አለበት እናንተ ዲዛ ታረጉ አይ ያው ብቻ ሁሉም ሰው እንትና አይልም አይተባበርም አንድ አይነት አይደለም አረ ገሸር ግራውት ይባልስ ተጠንጥብ ብሎ አይደል የሚቀርብ ማንም ይሰራ አለ እኔ አለሙት እዛው ትሞታታለህ ማንም ያግዛል የሰርጉ ሰዓት እንዲው ሽቅር ቀረ ቀርሙን ያችን በሰው ወጥ ያሳት ያሳኔ እንዲው ላግዛቸው ሚልም የለም እዚ ሁሉ እናት በትብብር ነው እዩ ቅመሜ አሁን እንግዲህ ሁሉ ግዜ ከተማ ሰው እንላለን ከከተማስ እንደ ወደ ገጠር ቢመጣል እናንተ የሚጠቅማችሁ ነገር የለም አረክ ብዙ አለ ምኑን አውቀው አረገ ይመርቶ ምኑን አውቀው ወግሽ መደቆሻ ያስፈልጋል የምን መደቆሻ እንዴ ያልተየ የምን አሁን ይሄ የነትሪክ የለም እንጂ እቺ ኮረንት ያለ የሚ ሶላሯንም ይልህ መደቆ መስቶ ይሄው ያበራል ሶላሯን እሷን አሁን እሷን ባይሰሩ ያተኛፍ ነው ቀረን ማሪያ ቆሻማው እንግዲህ ሱማ አዩ የቡን መፍጫው ማሽን እሱን ነው የሚለው የቡን መደቆሻማ መፍጫ ማለት ነው የቡን መፍጫ እሳት ይባላል ፍር በላ ተፈጨለ ምንድን ነበር እሱ ደግ ነው ወፍጮ እዚህ ሳለር የድንገ ምንድን ነው ወፍጮ የውሃው ወፍጮ የውሃው ነው እንጂ የውሃው ነው ናፍጣ እኛ የለንም የናፍጣ ነው አይ ሙናላ ላምባ ይደረግና አብዛኛውን ውሃ ነው ሲንደቀደቀ አሁን ጠፍቶ ነው ወይ አታስነሱት እዚህ ድረስ ይሰማል ድምጡ ሲንደቀደቀ ሩክላ መጣሽ ሰማላር የለ እንደ በጃችን ምፈጫለን ዝምብሎ ወንትናል እልቅስ መብራት ቢኖር የኤሌክትሪክ ምጣድ ይቆል አለ ቢኖር ጥሩ ነው እዚህ ለኩሳ ለኩስ ታረጋለ ወጭቀን ፍራ ፍራ አርገ ነው መጋገር እዚህ ፍተላለ ባንዲ በኩል ኩባቱን ታረጋለ ባንዲ በኩል እንጨት እንደገና ባንዲ በኩል በዚህ ሰማል ሰማ በዛ ተከታለ እንጨት እንደገና በዚህ ጭራሩ ረዲው ብዙ ነው አንተው እንተ ለራስህ አለኩ ሎንደሬ አቤት ሎንደሪ አላወቁት ነው ወይ አስረዳለው መቼ እነሱ ሳወቁት እነሱ ማያውቁ መሰል ሎንደሪ ይሄ ጨርቅ ማጠቢያው ሎንደሪ እንት እንግሊዝኛ ላይ ግን ጥሩ ነሽ ዘሴም ናቸው ኦዲያው ሸለፍ እንዴት ነው ምንም ማያገስ መስያረ ዲያተ ምንዎቹ ናቸው ዘሴም ማጠቢያውና እንደዚህ አልኩህና ላውንደሪ አሁን ቋንቋውን ሎንደሪ አልኩህ ላውንደሪ አልከን አያው ዘሰም ናቸው ነው አሸሸሚያው ነው እንግሊዘኛ ዘሴም እኮ አልሽ እኮ እንግሊዘኛ ጎበዝ ነሽ ጥቂት እኮ ተምራለሁ አንተ እስኪ ጥሩ እስኪ ንገር እስታንድ ያብ ምንድን ነው እሱ ሰላም ግበና አንተ አንተ ሊላ አባክብ ፊሊሲዲን ትሪ ባህር ዛፍ ነው እንግዲህ እኛ ምን አቀው አይ ሌላ ዛፍ አይሆንም እንዴ ከባህር ዛፍ ውጭ እኛ ያስተማሩ ያው ተመብለውም ትሪ ነው ያው ዘሴም ነው ያው ዘሴም ነው አልኩ አሁን ያው ገረ ለክ መመራቾት ይመጡ ግርማን ንግትሸት ግርማን ንግመምህር ነው እንግዲህ ግርማን ከስቱዲያንት ግርማን ንግትሸት ተላለ ሰዲያ ለተባ ቲያንኪ ቲቸር ተላለኩ ሲያንተ ደግሞ ጎሽ ደግሞ ይንገራል እስቲ ደግሞ አንተን ምታቀው እንግዲህ ወስ ብዙ አመሰለድ የጋገመ በደም ቢያቃ ነፍ ነፍ ጫል ብዙ ወይ ማለም ማለት ነው ታቂያለሽ አረ ወም ወአረ ያቻናሉ ይመስላት አለኮ እቺ ባለፈው ነግሮኛል ወይ ማለት አይደለም ወይ ማለም ማለት ነው ወይ ማስ ነው አይደል እንዴ ወአመ ያቻናሉ ትበዚህ መስላት አለብኝ ነው አይደለም ዲያኒ ቦይ ቦይ ማለት ነው ጎሽ ምንድነው ጎሽ ምንድነው አንየ ዲያኒ ቦይ ትትል አይደለም አይደለም ቦይ ማለት ነው ያመጣት አንተው ጨርሳት ቦይ ማለት ወንድ ልጅ ማለት ነው እኔ ነገር የነገርነ ነው ታቀዋለ ከዛ በፊት ያ ታቀዋል አንተ ነግራችሁ ነው አንተ መጣችሁ ትላንትና እኔ ተስተማኩ በፊት አረግ ባለፈው ተጠይቆ ታሪያ ምን ዋፉ ተቆላጠፈ ባለፈው ታሪያ ነው እስኪ ጠይቂልኝ ራስሽ አረ አንተ ግን አሁን በቅርብ ያወቀው ነው እንኳን አሁን ያወቀው ይበል የኛ ሀገር ሰው ምን አለ መሰለ እንግዲህ ትጠይቀው ያውቀና ይጣራጣሪ ያለ አረ እኔ እንጃ
እንዲሆነ ይላል እና ተርተራ ነው አመጀመሪያ አላወቀኳችሁም እንዴስ በየላውጋ ግን ይገርማል ይገርማል ሁሉም ነገር እናቴ አይወራ ማይነገር ነው እንዴ ያዝ ታረግና ጥቂት ለቀቅ እንደገና አንቀ እንደገና ለቀቅ ቀልም ታረገው እንዴ ዝም ብሎ ኢትዮጵያ እኮ ሚስጥር ናት እንቶ ሁሉ አይወጋም ዝም ብሎ አይወጋም ሁሉ አይወጋ እኛስ ኢትዮጵያ አይደለንም ወይ ትክክል ግን እንዴው ለሁሉም አይወጋ ሁሉም አይነገር ነው እናት የምታጠፉትም በዛ ሰው የሚተላለቀው አወቁ ባለ ቁጥር እኮ ነው እንቶ አንተ ዝም ተላለቀ እነሱ ብዙ ያወጋሉ ተነሱ ብዙ ትይዛለህ አይደለም እንዴ ብዙ ትይዛል አን አንዴማ እንዴ መጣችሁ እንዴው ማወቃችንንም እንዴው ሁሉንም እንዴው ግልብት አርገን እንትን ቢሆንማ አሁንም እንዴዛ አንኑርም ማለት ነው የራስሽ ሚስተር ያገርሽ እንደብቀሽ አካባቢሽን ታሳ አዲስ አበባ ባቡር ምናምን ይያልሽ ሙዲያሽብና አገራችን የኛ እኮ ቆንጆ አገር ነው አንተ አረቀ አየሩ ራሱ ታሳ እዚህ ያለው እኮ እንዴው ወፉት እንጫጭ መንፈሱ ሁሉ እንዴው ደስ ይላል እኮ ስማ ደስ ይላል አላም እኮ ነው አዲ ተዛ ተጫጫታው መጣችሁ አጫታው ቆያት ብላችሁ ተታዱ እንዲው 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 አይመሯችሁ እንዲው እንዲህ ሳልሳ ብሎ ትሄዳ እንዲህ ምጥሪ ፍሬሽ ነው አጫ ይገርማል ብቻ አይ ጣሃን ጫዋታ ያነሳው ስለ ላውንደሪ አውርተን እዚህ ደረሰ ግን ላውንደሪ ታቃለ ግን ላውንደሪ እኔ አይ አውጋችሁ የት ያቋረ ንገር ንገር ስሙት ንገር ነው የሚያቀው አይደለም ስማ በስቲ እሺ ስማ ንገር እንዴ መሰለ እግዲ ሰማዩ ልገርማ ታቃለ ያለው እንዴ ልብ አሃ አንተ ታቃለ ያው ለማሰረዲያት ያለው ጉጉት እኮ ነው አንተ ጋር ዘራው ነበር ወደ ዝም ዝራው እንጂ ማክሰው ዛደ ለተፋ ተቋታለ እሺ ለያው ምን መሰለናቴ ውሃ ታረጋለህ አይደለም ልብሱ ይደረጋል አንዴ ኦሞ ታሳ ድርግ ሷኬት አላት እናት የሷን አስገጥ ልግ ተታረጋታለህ እዚህ ሀግርግድ ያው ገብታል አይደል ተዛ በኋላ በድንበር ጋንዴው ያፈረረ እጥ ታረጋለህ ልብሱ ታሳ ማሽን ውስጥ ልብስ ገብቶ ተሳስቦ ሶገር መሃል እንዴ አንተው ራሱ ጨምቆ ራሱ አድርቆ እንችል በሽ ብሎ ያቀርባል ሞሞ አሁን ዲዋላው ቆምለሽ በዚህ በለጥኩ ብለሽ በዚህ እንትልቲ ወለቷን ነው ወለቷን ነው ንገረልኝ እንዴት ያመኛ ማሽን እሺ ቆቆ አይደል አጥቦ አድርቆ የሚያወጣ ማሽን አይደል ማሽን እሺ ቆይ ይጠማጣው በተኛው ጣይ ነው የሚያደርቀው በኤሌክትሪክ ነው ያቺ ተሰጋው የለጋት የለጋት እኮ ዘህ ሶኬቱ እናቴ እንዴት ሃይና ይሄን ሰካሽ እሺ አጠበችልሽ ማጠቡን ሻጠበች የላሶ ኬታለውሽ ማድረቂያ አረ አይደለም ወዲህ ፊት ይመጣል እንግዲህ